ሰላም እንዴት ናችሁ? እንኳን ወደ አቢ ቻናል መጣችሁ። እንዴት ከረማችሁ? ትንሽ ጠፍቻለሁ። ልጆቼን ትምህርት የማስጀምርበት ጊዜ ነበርና ያዘጋጀዋቸው ነበር። በተቻለኝ አቅም ቶሎ ቪዲዮ ለመልቀቅ እሞክራለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ የራይዝ ወተር በነገርኳችሁ መሰረት የራይዝ ወተር እንዴት እንደምሰራ እንዴት እንደምጠቀምበት የሚያሳይ ቪዲዮ ነው። ተከታተሉ። እሺ የሚያስፈልገን ሩዝና ውሃ ቦል ሳህን ያስፈልገናል። ሩዙን በክዳኑ 1 ግማሽ አደርጋለሁ። ከዛ በውሃ ሩዙን 1 ጊዜ ማጠብ ያስፈልጋል። አንዳንድ ነገር አይጠፋውምና እናጥበዋለን። 1 ጊዜ ያጠብነውን ውሃ እንደፈዋለን ማለት ነው። ሩዙን የምናስቀምጥበት አነስ ያለ ኮንቴነር ያስፈልገናል። ከዛ ሩዙን ወደዛ እናደርግና ውሃ እንጨምራለን። ውሃ ስጨምር ያለው ቪዲዮዬ ኦን መስሎኝ ነበር፣ አልተቀረጸም እና ውሃ ትጨምሩበታላችሁ ማለት ነው። ሩዙ 1 ቀን 2 ቀን ሲቆይ ሽታው በጣም ከባድ ስለሆነ የብርቱካን ልጣጭ ማረግ ከፈለጋችሁ፣ ኢሴንሻል ኦይሎች ማረግ ከፈለጋችሁ ልክ ውሃ ካረጋችሁ በኋላ ማረግ ትችላላችሁ። እኔ ግን ብዙ ከመጠቀም የተነሳ ሽታውን ስለለመድኩት ብዙም አይረብሸኝም። አሁን እኔ ውሃውን የምዘፈዝፈው የሩዝ ውሃውን ለ24 ሰዓት ነው። ለ12 ሰዓት ማረግ ይችላል። ዘፍዝፋችሁም ወዲያው መታጠብ ትችላላችሁ። ተቀቅሎ መታጠብም ይችላል እና እኔ ብዙ ከማድረጌ የተሻለ ነው ያልኩትን ቪዲዮ ነው ቀረጽኩላችሁ ማለት ነው። 24 ሰዓት ሲቆይ ሽታው እንዳይከብዳችሁ የምትፈልጉትን ኢሴንሻል ኦይል ማረግ ትችላላችሁ። እሺ ፀጉሬ 1 ሳምንት ሆኖታል ከታጠበ። ሁሉ ጊዜ ስታጠብ ራይዝ ወተር አረጋለሁኝ። ፀጉሬ በጣም ደርቋል። አሁን የራይዝ ወተሩን የማደርገው መጀመሪያ ፀጉሬን ታጥቤ ነው። እንደዚህ ሆኖ አይደለም የማደርገው። 1 ሻምፖ ካረኩ በኋላ ነው ራይዝ ወተሩን የማደርገው። 1 ሻምፖ ታጥቤ መጥቻለሁ። እንግዲህ ስለ ሩዝ ውሃ ብዙ ነገር ሲባል ሰምታችኋል። ራይዝ ወተር ፀጉር ያሳድጋል፣ ፀጉር ስሙዝ ያደርጋል። እንደውም የቻይና ሴቶች ፀጉራቸውን እንደ ኮንዲሽነር የሚጠቀሙበታል። ጃፓን፣ ኤዥያዎች በጣም የሩዝ ውሃን ለሄር ትሪትመንት በጣም ይጠቀሙበታል። እንደ ቫይታሚን ቢ፣ ቫይታሚን ኢ፣ ሚነራል አለው፣ ፕሮቲን አለው፣ አንቲኦክሲዳንትስ አለው እና አሚኖ አሲድ አለው። ሄር ስትሮንግ ያደርጋል፣ በጣም ሻይን ያደርጋል ፀጉርና አሁን የዘፈዘፍኩትን ውሃ እንደምታዩት የራይዝ ወተሩን ወደ ፀጉሬንም ማደርግበት ወደ ውሃ መርጫዬ ላይ ያረኩት ነው። ሙሉውን ግን እንደዘፈዘፍኩት አልጠቀምበትም፣ ምክንያቱም በጣም ብዙ ሚነራል ስላለው ትንሽ በውሃ አቀጥነዋለሁ እና ትንሽ ውሃ ጨምርበታለሁ ወደ ፀጉሬ ከማድረጌ በፊት ማለት ነው። ትንሽ ውሃ ጨምሬበታለሁ። 1 የቡና ሲኒ የምታክል ውሃ ጨምሬበታለሁ ለማቅጠን። እንደምታዩት ፀጉሬ ላይ በደንብ እያደረኩት ነው። ግን ለማድረግ በደንብ እንዲመቻችሁ ፀጉራችሁን ብትከፋፍሉት በጣም ጥሩ ነው። ተከፋፍሎ ቢደረግ በደንብ ይዳረሳል። መታጠቢያ ቤት ሆናችሁ ብታደርጉት ጥሩ ነው፣ ምክንያቱም ሁሉም ቦታ ስለሚበሰብስ ስለሚበላሽ ቤታችሁን ላለማበላሸት መታጠቢያ ቤት ሆናችሁ ራይዝ ወተራችሁን ብታደርጉ በጣም የተመረጠ ነው። ራይዝ ወተር ለቆዳችንም በጣም አሪፍ ነው፣ ለፊትም በጣም አሪፍ ነውና በዛውም ፊቴንም ሲነካኝ ሰውነቴንም ሲነካኝ ያው ለፀጉሬ ብዬ በዛውም ቆዳዬንም እየተንከባከብኩት ነው ማለት ነው። ስለዚህ እየከፋፈላችሁ ሁሉም ላይ በደንብ ማዳረስ ይፈልጋል።
እንደዚህ አራት ቦታ ከፋፍላችሁ ሁሉም ላይ እንዲዳረስ ቀለል ይላል። እንደዚህ አርጋችሁ ራይዝ ወተሩን ማድረግ ይመረጣል። ከዛ እያንዳንዱን በደንብ እያደረጋችሁ ማሳጅ እያረጋችሁ እንደዚህ ገመድ ትዊስት መስራት ነው። የቀረውን ሙሉን አድርገዋለሁ። ሁሉንም አድርገዋለሁ። ከዛ ራይዝ ወተሩን ካደረግን በኋላ የላስቲክ ካፕ እናረግና ጭንቅላታችን ላይ ለ15 ደቂቃ እናቆየዋለን ማለት ነው። 15 ደቂቃ ከቆየ በኋላ በቀዝቃዛ ውሃ እንለቀለቀዋለን። እንደምታዩት ተለቅልቄዋለሁኝ 15 ደቂቃ ካደረኩኝ በኋላ ከዚህ በኋላ አንድ ነገር ይቀረናል። ሁሉ ጊዜ እኔ ዲፕ ማስክ አረጋለሁ ሞይስቸር እንዲያረጋው ጸጉራችንን። ራይዝ ወተሩን ብቻውን ስናደርገው ጸጉራችን ይደርቃልና እንዳይደርቅ ከራይዝ ወተር ትሪትመንት በኋላ ሁሉ ጊዜ አሁን የማሳያችሁን አይነት ማስክ የስትሬንግዝ ኤንድ ሪስቶር ትሪትመንት ማስክ አለ የሺያ ጃማይካ ብላክ ካስተር ኦይል የሚለውን ላይን የሱን ማስክ አረግበታለሁ። ምክንያቱም ጸጉሬ ሞይስቸር እንዲያደርግልኝ ማለት ነው። ራይዙ ትንሽ ጸጉር ስለሚያደርቅና ይሄንን ተቀብቼ ጸጉሬን አበጥረዋለሁ። ከዛ ከ10 ደቂቃ በኋላ ይሄንንም እለቀለቀዋለሁ ማለት ነው። ሊቪንግ ኮንዲሽነር አረጋለሁ። ከሊቪንግ ኮንዲሽነር በኋላ ጸጉሬን ከርል አረጋዋለሁ ማለት ነው። በጣም ነው የሚስማማኝ የሺያ ሞይስቸር ፕሮዳክት። አሁን ጸጉሬን ከርል ሰራውና ፋይናል ሪዛልቱን ታዩታላችሁ። ሊቪንግ ኮንዲሽነሬን አርጌ የጸጉር ከርል ማረጊያን ክሬሜን አድርጌ ጸጉሬን ከርል ሰርቻለሁ። እንደምታዩት በጣም ሻይን አድርጓል። በጣም የራይዝ ወተር ጸጉር በጣም ነው ስትሮንግ የሚያረጋው እንዳይወልቅ በጣም ይረዳል። በጣም ደግሞ ሻይን እንዲያረግ ያረጋዋል። እንደምታዩት ጸጉሬ በጣም ሻይን ያረጋል። በጣም ስትሮንግ ነው አይወልቅም። እና ጸጉራችሁን ራይዝ ወተር ካረጋችሁ በኋላ ይፈልጋችሁትን ስታይል ማረግ ትችላላችሁ። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ከተማራችሁበትና ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በድጋሚ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።